ፋዘር አይደሉ እንዴ? እኔ እኮ አርፎታለሁ። ወደዛ ይቤ አባትን ገነዘ መተ እኔን ደግሞ አሳርፋለሁ ትለኛለህ? በፋንተ ዋ ፋዘር ገንዬ ማለት አልገባሁትም እንዴ? ሆነ ሰፈር መኪናዬን እያሳጠብኩ ስሚ ጎቢዮ ቾምቤን ቦዛ ቤት አግኝቼው ከነ ጀምስ ጋር ሆኖ ፖስት ያላለኝም ቦዛዬን አዝዤልሽ የመጨረሻ ጨረር እየለቀቀ እንዴ ዱቅ ልበል። ትላንት ጩባ ልፏል ነበር አመድ ለበሶች ምናምን እያሾፈኝ አልተንበጫበጨም። አስተል ብዬ ወጣ። ስሚ ጎቢዮ ትላንት ፍሙ ስንነፋ ፋዘርን ሾፌ ወዲያው ከርትሼ ሻጊ አልመጣሁት ለካ ሾፎኛል። እኔ ልሽ አልባነነም ብዬ ቤት ስገባ እንዴት ፍሙ ትነፋለህ ብሎ የባይልብኝም እሞታለሁ እንዴ? እንዴት ያላደረኩትን አደረክ ትለኛለህ ብዬ ቀወጥኩታ። በዛ ቢለኝ በዚህ የመጪ ገተርኩበት። ፋዘርን ታውቂው አይደል እንዴ? ገተታ አይወድም። እትት ብዬ 23 ተሳስረው ወዲያው አይሰምጥልኝም። ገንዤ ወጣ። ገነዛ ቢልሽ ገነዛ መሰለሽ? ማመሰልኩሽ ቴዶ እኮ ነኝ። ጻዳ አድርጌ ነው የገነስኩት። ጎቢዮ በቃ ቀሪውን ጭዌ ስትመጪ እናፈከዋለን። እስታይ አንተ አባተን ገነዘ መተ ነው እዚህ ቁጭ ያልከው? ዲፋለ ምን ታጣለ? ምን ይላል እሱ? አባትንም ያህል ነገር ገንዘህ መተ አስከሬን ቤት አስቀምጠህ ነጠላ ሸርጠህ እየየብለህ እንደማልቀስ እዚህ መተ ጫማህን እያስጠረክ ወሬ ትሰልቃለህ። ለግነዛ ደግሞ ምን ማልቀስ ያስፈልጋል? እዚህ ሰፈር እኮ የታወኩ ገናዥ ነኝ ፋዘር። እውነትህን ነው? የምሬን ነው የምሉት። ትረዲያ ምን ይመስላል ባካችሁ? ነውረኛ አባቱን ገንዞ መጥቶ እዚህ ሼዋልባን ነው ሸዋዬ ነው። ሸዋዬ ወይዘሮ ሸዋዬም አብሮኝ ነበሩ። አብራችሁን የገነዛችሁት አባትህን? አዎ ፋዘር ብላ አባትንም ያህል ነገር እንዴ ምን እንደው ምን ቢበድል ምን ቢያረግህ ነው አባትህን ገንዘ መተ እዚህ ቁጭ ብለህ ጫማህን የምታስጠርገው? እዚህ እንዲህ እንቶ ፈንቶ ነገር ትዘላብዳለህ። ፋዘር የይቤ ፋዘር አይደሉ እንዴ? እኔ እኮ አርፎታለሁ። ወደዛ ይቤ አባትህን ገንዘ መተ እኔን ደግሞ አሳርፋለሁ ትለኛለህ? በፋንተ ዋ ፋዘር ገንዬ ማለት አልገባሁትም እንዴ? ሆነ ሳቢ ፈልጌ አሳምኜው ተቀበልኩት፣ ፍራንክ ተቀበልኩት ማለት እኮ ነው። ታዲያ በቀጥታ መናገር ትችል አልነበረም እንዴ? እዚህ ሁሉ ነገር ውስጥ ምን አስገባህ እንዴ? ምንድነው ነገሩ? ቋንቋችንን ወዴት እየወሰዳችሁት ነው? እዛ ፈለጣ፣ እዚህ ግነዛ፣ ሌላ ቦታ ደግሞ ሌላ። እኔ የምለው ምንድነው? ምን አይነት አነጋገር ነው ይሄ? እስቴል በቃ እናመቻምቻለን። ሂዳንተ አሁንም በቀጥታ ተናገር። ቋንቋችንን ወዴት እየወሰዳችሁት ነው? እያሳደጋችሁት፣ እየገደላችሁት፣ እያቀጨጫችሁት የት ጋ ነው ያለው? ምን እያረጋችሁት ነው? እሺ በቃ እናስተካክለዋለን። በቂ ቋንቋ አለን።